አሰራሩ በጣም ቀላል ነው ጣፋጭ በጣም ነው የምትወዱት እዚህ ጋር ሰሊጥ አለ ጥቁር አዝሙድ እሱን ከላይ አደርግበታለሁ ማለት ነው ተምሩም በቤታችን ውስጥ በቀላል መንገድ ማዘጋጀት እንችላለን ማለት ነው አሰራሩ በጣም ቀላል ነው ልክ ውሃው በሚፈላበት ሰዓት ከላይ አረፋ አለው እሱን አረፋ መክፈፍ አለብን ማለት ነው መተው የለብንም ከላይ ልክ ከሰከም በሚፈላበት ሰዓት ከላይ አረፋ ስለሚያወጣ ከላይ እስከሚያልቅ ድረስ አረፋው እስኪያልቅ ድረስ ከላይ መክፈፍ አለብን ማለት ነው የመብሰሉ ምስጢር ካርቦኑ ነው ማለት ነው السلام عليكم ورحمة الله وبركاته ودنا يتكبراتشو ودي شانا يتكتاتشو من خلاتشو نم سلام بيالو بيالاتشو بس سلاماتشو بزتي باللين ساري جلاتشو مدود فلتاين تيم اقباس سراروشنو بدونس كما جارشو درس بمايت لايك شير سبسكرايب مارغاتشو ندات رسو ودما جمريو مقباس سراروشن سنيد مامون نو من نزگاجو مامون بتمر نو مالت نو بزو چاچو لطاقو تشلال لاشو نگرگن نزاري ماساياشو قلل لبالا منگر كزينا ساعت يم مايگل لگن بتام تافاج تودو تال لاشو بيه يو شر لارگاجو ما تشلو مالت نو بدونس کما جرشو درس حابراجو انهنو احو ودا سرارون هيدالن مالت نو ازيگان دمتاوت عرات برجوكو بز بمتاوت برجوكو عرات برجوكو دوکیت از گاز چاله خلقت یه شایمان که بیکینگ باوردارچ امرالله مالت نم خلقت اون قلال اچ امراللهی فنیلا واتت نه زیت نه اند شایمان که اچ اچ امرالله مالت نم از گاز دم تاوت خلقت اون قلال اچ امراللهی بگات اینا تمیچ امرالو فنیلا یونال مالت نم اند شایمان که فنیلا لك بس بمتاوت ملكو عند جمرا اللوين بكت اي عند برجوكو يميهون واتت يهي قماش برجوكو نو ميزو بز باسا يواشو خلات قماش برجوكو مالتنو واتت جمرا اللو باتك علي عند برجوكو واتت مالتنو لك بس بمتاوت ملكو عند برجوكو جمر يالوين بقات اي بزوهو عند تقماش زيت جمر يالوين عند مولونا قماش يا مالت يهو عند برجوكو نميزو بيا جوالو ببرجوكو سوستارات تنو مالتنو روبيك ارو لما مولات لك بزو بمتاوت ملكو كدبل لكو بحالا هون تنش شايمان كا جو جمرنا بدم بادرگی آشوالو مالت نو بدم بماشه تفلی کل لیک بس بمتاوت ملکو بدم بادرگی آشوالو مالت نو قدم مثل اندال فاچو ماشه تفلی کل بدون باشو چو تامل لسان نکن اینگلن مالت نو تو چه بدون دیرز مباشو لیک بزن الکو یا آبکو چو تاملش مات جلو مالت نو آهنی ان کدین نه و دلیل آسراش نرالن ازیگا تمرالی مالت نو تمرالی نه انتنیت بالام نیت زگاد جونو مالت نو اندزتونه و سوکلاییش داله یا بزود چاچو تاکتارله چو مالت نو دوم بیتوست مزگاجیس لیک بزن میتوست مالکو مزگاجیس تیلاله چو نیبیتوست مزگاجیتم تیلالونیم گن بزاد کاوچ نو یاسمت آوت مالات نو
በቀጣይነት እንደምታውቁት እንግዲህ ሊጣችንን በደንብ አድርገን እንዳመጣዋለን ማለት ነው። ሳሳ አድርገን እንደወፈረብን በስሱ አድርገን በደንብ አድርገን እንዳመጣዋለን። ከዛ ላው ላይ ተመሩን እንጨምራለን ማለት ነው። ልክ በዚህ በመታውት መልኩ ነው ዳምጫውሎ ስስት አድርገን እንዳመጣውት ልክ በዚህ በመታውት መልኩ በማሳያችሁ መልኩ ነው ተመሩን መታደርኩት። ከዛ ተጠቀልሉታላችሁ ማለት ነው። ልክ በዚህ መልኩ ቆራረጣውና ያው እቃችን ላይ እንደዚህ አድርገን ካደረግን በኋላ እኔ እዚህ ጋር አደረኩት ትንሽ ወተትና እንቁላል ቢጫውን ነው ያደረኩት ማለት ነው። ቢጫውን እና ወተቱን ካላይ እንደሐርገን በብሩሽ እንቀባዋለን ማለት ነው። ከቀባነው በኋላ እዚህ ጋር ሰሊጥና ጥቁር አዝሙድ አለኝ እኔ ከላው ላይ ነሰንሰዋለሁ እንዲይዝልኝ ነው ወተቱንና እንቁላሉን የቀባሁት ማለት ነው። ስትቀቡት እንትኑን ሰሊጡንና ጥቁር አዝሙድን ይዝላችኋል ማለት ነው። ልክ በዚህ መልኩ አድርገን ኦቨን እናስገባውና 160 ዲግሪ ላይ ነው እኔ ያደረኩት ማለት ነው። ከታች ከላይ ትንሽ ነው የሚፈልገው ማለት ነው። ያቆየሁት 10 ደቂቃ ብቻ ነው የሚፈልገው ማለት ነው። ኦቨን ውስጥ ብዙ መቆየት አይፈልግም። ከታች 10 ደቂቃ ከላይ 5 ደቂቃ በአጠቃላይ 15 ደቂቃ ነው የሚፈጀው ማለት ነው። በጣም ቀላል ነው። ተወድታላችሁ ሞክሩት። በተለይ ከቡና ጋር ካረቦቹ ቡና ጋር በጣም ነው የሚጣፍጠው ማለት ነው። ወዶች ይሄን እንደወደዳችሁ ተስፋ አደርጋለሁ። አሁን ወደ ቀጣዩ የምግብ አሰራራችን እንሄዳለን ማለት ነው። ቀጣው እንዴት አድርገን እንደምናዘጋጅ ላሳያችሁ። ቀጣው የምግብ ስራችን የሚሆነው ፎሶሊያ ወይም ደግሞ ቦለቄ፣ ነጭ ቦለቄ ማለት ነው። እሱን እንዴት አድርገን ማዘጋጀት እንደምንችል አሳያችኋለሁ ማለት ነው። ያው ብዙዎቻችሁ ነጭ ቦለቄ ታውቁታላችሁ። ጠንካራ ነው፣ ቶሎ አይበስልም ማለት ነው እና ጊዜና ሰዓት ይወስዳል እና እንዴት አድርገን ነው በቀላሉ ማብሰል የምንችለው ማዘጋጀት የምንችለው የሚለውን ከተሞክሮዬ ለእናንተ ሸር አድርጋችኋለሁ ማለት ነው። እዚህ ጋር መጀመሪያ በደንብ አድርጌ አጥበዋለሁ ማለት ነው። ማጠብ ይፈልጋል። በደንብ ካጠብኩት በኋላ ውሃ ሞላዋለሁ ማለት ነው። በደንብ አድርጌ ውሃ ከሞላሁት በኋላ ካርቦነ 2 ማንኪያ ካርቦነ ጨምራለሁ ማለት ነው። በስክሪኑ ላይ የምታዩትን 2 ማንኪያ ካርቦነ ጨምራለሁ። በነገራችን ላይ ካርቦነን የማቀው በካርቦነ ነው። ሌላ ስም ካለው እስኪ ኮሜንት ላይ አስቀምጡልኝ ማለት ነው። እሱን አድርጌ አሁንም ውሃ በደንብ ከሞላው በኋላ ለ6 ሰዓት አቆየዋለሁ። ከ6 ሰዓት በኋላ ከዛም በላይ ማቆየት ትችላላችሁ። እኔ ግን ያቆየሁት ለ6 ሰዓት ያክል ነው። ልክ ውሃውን ይጠጣዋል ማለት ነው። ውሃ በጣም ነው እንትን የሚለው ይነፋል። አሁን እሱም በደንብ አድርገን ካርቦኑ አረፋ ነገር አለው። ስለዚህ በደንብ መታጠብ ያስፈልጋል እና በደንብ አድርገን አሽተን ማጠብ አለብን ማለት ነው። ልክ በዚህ በመታወት መልኩ በደንብ አድርገን ማጠብ ያስፈልጋል ማለት ነው። ካርቦኑ ቶሎ አይሄድም፣ በነገራችን ላይ ቶሎ አይሄድም ማለት ነው። ልክ በዚህ መልኩ በበያችሁት መልኩ በደንብ ካጠብኩት በኋላ ያው ብረት ድስት ላይ እናደርግና ውሃ ሞልተን እሳት ላይ እንጥደዋለን ማለት ነው ለ30 ደቂቃ ያክል። ልክ እንደዚህ አጥበን እሳት ላይ ስንጨምረው ቀዝቃዛ ውሃ ነው መጨመር ያለብን፣ የሞቀ ውሃ መጨመር የለብንም። ምክንያቱም በሚፈላበት ሰዓት ከላይ አረፋ አለው ይወጣል ማለት ነው። ልክ በዚህ በምታዩት መልኩ ከላይ አረፋ ስላለው እሱን ለመክፈፍ እንዲመችን ከስር ቀስ እያለ ውሃው ሲፈላ ከላይ ያለውን አረፋ ለመክፈፍ ይመቸናል ማለት ነው። ይሄ አረፋ የሚወጣበት ምክንያት ደግሞ ካርቦኑ ነው ማለት ነው። መጀመሪያም እንዳያችሁት በደንብ አድርጌ አጥበዋለሁ። ነገር ግን በደንብም ብናጥበው ግዴታ እሳት ላይ ስናደርገው እንደዚህ ማምጣቱ አይቀርም ማለት ነው። ከስር ውሃው ይፈላል የበሰለ ከቦሌቄው ጋር ማለት ነው። እኛ ከላይ ቀስ እያል አረፋውን እናነሰዋለን ማለት ነው። እና ቦሌቄው የመብሰሉ ቶሎ የመብሰሉ ምስጢር ካርቦነ ነው ማለት ነው።
ካርቦን በጣም አሪፍ ነው እንዳልኳችሁ ቀደም ሲል ካርቦን እኔ በካርቦን ነው ማቀው ነገር ግን ታውቃችሁት ሌላ ስም ካለ ካለው ማወቅ ስለፈለኩ ኮሜንት ላይ አስቀምጡልኝ ማለት ነው እና በዚህ መልኩ ተጠቀሙት በጣም ነው የምትወዱት ማለት ነው በነገራችን ላይ ፎሶሊያ ካለ ካርቦን ስትሰሩት በጣም ጠንካራ ነው ቶሎ አይበስልም ጊዜና ሰዓት ይወስዳልና በዚህ መልኩ ግን ከ30 ደቂቃ በላይ ግን አታቆዩት ማለት ነው ምክንያቱም ስለሚሞክባችሁ ይበስላል ቶሎ አሁን ጨርሻለሁ 30 ደቂቃ ቆይቼው ከላይ ከፍቼ አረፋው ምናምን ጨርሻለሁኝ አሁን ቀዝቀዝ ሲል ትንሽ ማለት ነው እዚህ ጋር አጠነፍፈዋለሁ ማለት ነው ልክ በመጣሁት መልኩ አያችሁት አልቦካብኝም ምንም አላለም ማለት ነው ልክ በዚህ መልኩ ካጠነፈኩት በኋላ እንዲበርድልኝ ሳፋ ላቃ ላይ አደርገዋለሁኝ ከቀዘቀዘ በኋላ ኪስ ውስጥ እናደርገውና የምንፈልገውን ያክል ፍሬዘር ፍሪጅ ውስጥ ማለት ነው በረዶ ቤት እናስቀምጣለን ስንፈልግ አውጥተን መጠቀም እንችላለን ማለት ነው ልክ በዚህ በመጣውት መልኩ ነው ያረኩት ከዛ ፍሬዘር አስቀምጣለሁ ፍሪጅ ውስጥ ማለት ነው በረዶ ቤት ከዛ ስንፈልግ አውጥተን በቀላሉ መጠቀም እንችላለን እዛ ላይ ቶሎ ማብሰል አይጠበቅብንም ማለት ነው እና እንደዛ አድርጋችሁ መጠቀም ትችላላችሁ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ያው እኔ በጣም ሞዶ ቦሎቄ ማለት ነው በዙ አጋጣሚ በስጋ በዶሮ ቢሰራ በሁሉንም ጣፍጣው በተለይ በስጋ በጣም ይጣፍጣል ልክ በዚህ በመታወት መልኩ አልቦካብን ምን አላለብን ጽድት ባለ መልኩ ሰርተናል ማለት ነው እንደወደዳችሁ ተስፋ አደርጋለሁ ቪዲዮ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ወዳችኋለሁ አመሰግናለሁ